ተወዳጇ አርቲስት ማሪያማዊት በፖሊስ እየተፈለገች ነው ተባለ። ልጇን ሽንት ቤት የከተተች እናት ተያዘች። ህብረተሰቡ የሴሪስ አፕል ጁስ 100% በውስጡ ጎጂ የሆነ ከሻጋታ የመነጨ መርዛማ ኬሚካል ስለተገኘ ምርቱን እንዳይጠቀም የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። የቱርክና ኢትዮጵያ ግንኙነት እንቅልፍ ነስቶኛል ስትል ግብጽ አስታወቀች። ተወዳጇ አርቲስት ማሪያማዊት በፖሊስ እየተፈለገች ነው ተባለ። አርቲስት ማሪያማዊት ክደት ፈጽማብኛል ሲል ጴጥሮስ አማረ የተባለ የማስተዋቂያና የፊልም ባለሙያ ተናገረ። በዩኔታ ሚዲያ ቀርቦ እንዳብራራው 1.3 ሚሊዮን ብር አሳጥታኛለች ነው ያለው። ጉዳዩ እንዲህ ነው። ቪኤት የሚባል ጁስ የሚያመርት ድርጅት ጋር የ1.3 ሚሊዮን ብር ስምምነት ካረኩኝ በኋላ ማስተዋቂያ በታዋቂ ሰው መሰራት አለበት በሚል ከድርጅቱ ባለቤቶች ጋር ተስማማን። ጴጥሮስ እንደሚለው እንደ አንድ ሀገር ልጅ በማየት ሁለቱም የደብረ ዘይት ቢሾፍቱ ልጆች ናቸው። ማሪያማዊትን ትጠቀም ብዬ ጉዳዩን ቦሌ አንድ ቦታ ተገናኝተን አወጋናት። እሷም በደስታ እሺ ብላ ተስማማች ይላል ጴጥሮስ። ጉዳዩ ግን ከቀናቶች በኋላ ሌላ መልክ ይዞ ነው የመጣው ነው የሚለው። ማሪያማዊት ከጀርባችን በመሄድ የድርጅቱን ባለቤቶች በመደለል ከተስማማነው ዋጋ በእጅጉ በመቀነስ እኛን አስወግዳ ተስማምታ ማስተዋቂያውን ሰራች። ጴጥሮስ በቃለ መጠይቁ ከዚህም በላይ ሄዷል። ገንዘብ መቀነስ ብቻ ሳይሆን ሌላም ነገር ተጠቅማለች ይላል። ወበቷን ተጠቅማ ሌላም ነገር አድርጋለች የሚል ምልከታ ያዘም ንግግር አድርጓል። ምናልባትም እስከ አንሶላ መጋፈፍ ሄዳለች የሚል ይዘት ያለው ጥቆማ በቃለ መጠይቁ ላይ አድርጓል። አቶ ጴጥሮስ ከጋዜጠኛው ከቀረበለት ጥያቄዎች መሃል ለምን ቀድማችሁ አላስፈረማችሁትም ነበር የሚል ነው። እሱም ሲመለስ ያገሬ ልጅ ስለሆነችና አንድ ትምርት ቤት እንደተማሩ በቅርበትም ስለሚተዋወቁ እንዲ በጀርባችን ሄዳ ተስማማለች የሚል እምነት ስላልነበረ ነው ብሏል። በህግ ደረጃ ያደረገው ነገር ትክክል እንዳልሆነና ህግ ፊት ቢቀርቡ ማሪያማዊትን መክሰስ እንደማይችል የታወቀ ነው። ምክንያቱም ምንም አይነት በህጋዊ ሆነ መፈራረም ስላላደረጉ። ነገር ግን ጴጥሮስ ማሪያማዊትንም ድርጅቱንም እከሳለሁ ሲል ቃለ መጠይቁን አጠቃሏል። ስለ ጉዳዩ አርቲስት ማሪያማዊት ያለችው ምንም ነገር የለም። ውድ የአዲስ አበባ ተከታታዮች ማሪያማዊት አጥፍታለች ብላችሁ ታስባላችሁ ወይ? ወይስ ስሟን ለማጥፋት የተደረገ ሴራ ነው ብላችሁ ታምናላችሁ? እንወያይ፣ ጻፉልኝ። ጨቅላ ልጇን ሽንት ቤት የከተተች እናት ተያዘች። በደጀን ከተማ 01 ቀበሌ ልዩ ቦታው ቀጠና 5 እየተባለ ከሚጠራ ቦታ ላይ ተጠርጣሪ ለምለም ዋለ የተባለች አድራሻዋ ክልል 4 ወረጃ አርሶ ወረዳ ፍልቅልቅ 01 ቀበሌ ነዋሪ የሆነችው ግለሰብ ከተወለደ 15 ቀን የሆነውን ህፃን ጥቅምት 3 ቀን 2014 ዓ.ም ምረት ከንጋቱ በግምት 12 ሰዓት ሲሆን ሽንት ቤት ውስጥ ከተው የተሰወረችና የቤቱ ባለቤት ከመኝታ ተነስተው ሽንት ቤት ተጠቀም ከሽንት ቤቱ ውስጥ ህፃኑ ሲያለቅስ አቋርጣ የድረሱልኝ ጩኸት አሰማችና ያካባቢው ማህበረሰብ ህፃኑን ከሽንት ቤት አውጥቶ ፖሊስ ሪፖርት ያደርግና የደጀን ከተማ ፖሊስም ወደ ቦታው ሄዶ ህፃኑን ደጀን ጤና አጠባበቅ ጣቢያ የመጀመሪያ ህክምና እርዳታ የተደረገለትና ፖሊስ አጥፊዋን ተከታትሎ በመያዝ ምርመራውን በማጣራት ላይ ይገኛል። መረጃውን ከደጀን ከተማ ፖሊስ የፌስቡክ ገጽ ነው የተገኘው። በፍራፍሬዎች ላይ የሚከሰት ከሻጋታ የሚመነጭ ማይኮቶክሲን የተሰኘው መርዛማ ኬሚካል በሴሪስ አፕል ጁስ 100% ውስጥ ስለተገኘ ህብረተሰቡ እንዳይጠቀም ባለስልጣን መስሪያ ቤቱ አሳውቅ ያለው ብሏል። የምርት የዓለም አቀፍ የምግብ ደህንነት ማስጠንቀቂያ ኢንፎሳን በዓለም አቀፍ ደረጃ ምርቱ ጥቅም ላይ እንዳይውል ያስተነቀቀ ሲሆን በተመሳሳይ ሴሪስ አፕል ጁስ 100% የደቡብ አፍሪካ የምግብና የመጠጥ አምራች የሆነው ፓዮኒየር ምግቦች ማይቶክሲን የተሰኘውን ከሻጋታ የሚመነጭ መርዛማ ኬሚካል በውስጡ እንዳለ በመግለጽ ህብረተሰቡ እንዳይጠቀመው ገልጿል። በመሆኑም ህብረተሰባችን በሴሪስ አፕል ጁስ 100% በሀገራችን ገበያ ውስጥም እንዳለ በመገንዘብ ምርቱን እንዳይጠቀሙ እያሳሰብን፣ ምርቱን በማንኛውም አጋጣሚ ገበያ ላይ ሲገኝ በፌዴራል ደረጃ 8482 እና በአዲስ አበባ ምግብና መድኃኒት 8864 ነጻ የስልክ መስመር እንዲሁም በአቅራቢያ ለሚገኝ የክልል ተቆጣጣሪ አካላት ጥቆማ እንዲያቀርብ እንጠይቃለን።
የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጥቅምት 4 2013 አዲስ አበባ። ስለዚህ የሲሪስ አፕል ጁስ ተጠቃሚዎች የትኛውም ዓለም ላይ የምትገኙ ይህን መረጃ መስሙ። ለጊዜው የአፕል ጁሱ 100% ኮንሰንትሬትድ ሆኖ ማለት ነው ችግር ስለተገኘበት ውስጡ እንዳትጠቀሙ የሚል መረጃ ወጥቷል። ስለዚህ ይሄንን በተገብሩ ጤናችሁን ተጠብቃላችሁ ማለት ነው። የቱርክና ኢትዮጵያ ግንኙነት አሳስቦኛል ስትል ግብጽ ገለጸች። በቱርክና ኢትዮጵያ መካከል የተፈጠረው የሁለትዮሽ ግንኙነት እንዳሳሰባት ግብጽ አስታውቃለች። ካይሮ በአንካራና አዲስ አበባ መካከል የተፈጠረው ትብብር እንቅልፍ እንደነሳት ለወዳጆቹ አሜሪካና አውሮፓ ህብረት መግለጿን ሮይተርስ የዜና ማዕከል ዛሬ አስነብቧል። ካይሮ ይህንን ቅሬታዋን ለአሜሪካና አውሮፓ ህብረት ያቀረበችው አንካራ አዲስ አበባን በወታደራዊ አቅም በተለይ ደግሞ በሰው አልባ የጦር አውሮፕላን ወይ ደግሞ ድሮን በገፍ ያስታጠቀች ነው በሚል መሆኑን ሮይተርስ ከሁለት ግብጽ ደህንነት የመረጃ ምንጮች አገኙ ባለው ዘገባ ላይ ጠቅሷል። በኢትዮጵያና ቱርክ መካከል የተፈጸመ የሰው አልባ የጦር አውሮፕላን ወይ ደግሞ ድሮን የግዢ ስምምነት ካለ አሜሪካና የአውሮፓ ህብረት አስፈላጊውን ማጣራት አድርገው ስምምነቱን ያስቆሙልኝ ስትል የፕሬዝዳንት አልሲሲ መንግስት ደብዳቤ መጻፉንም ዘገባው አንስቷል። ካይሮ ከአንካራ ዳግም የሁለትዮሽ ግንኙነት ለመጀመር መታደርገው ጥረት የሁለቱ ሀገራት ኢትዮጵያና ቱርክ ወታደራዊ ስምምነት ሊጎዳ ይችላል ያለው የግብጽ መንግስት ከህዳሴው ግድብ ዝግብ ጋር ተያይዞ ኢትዮጵያ በሰው አልባ የጦር አውሮፕላን ወይ ደግሞ ድሮን መጠንከር ካይሮን እንደሚያሳስባት ሮይተርስ ጨምሮ ጠቅሷል። ምንም እንኳን ከቱርክም ሆነ ከኢትዮጵያ በኩል በይፋ ማረጋገጫ ባይሰጥም በሰው አልባ የጦር አውሮፕላን ወይ ደግሞ ድሮን ምርት በዓለም ከቀዳሚዎች ሀገራት አንዷ ለመሆን የበቃችው ቱርክ ከአፍሪካ ህጉር ሁለት ሀገራትን ማለትም ኢትዮጵያና ሞሮኮን እያስታጠቀች ስለመሆኑ ሮይተርስ በዘገባው ጠቅሷል። በማሪያማዊት ዙሪያ እስቲ እንወያይበት። ቃለ መጠይቁ ሆነ እኔም የኔታ ላይ ተመለከትኩት። ያላያችሁት የኔታ ላይ ገብታችሁ ቃለ መጠይቁ ሙሉ ቃለ መጠይቁን ተመልከቱትና ተመልሳችሁ እንወያይበት ጻፉልን። እነቱ የቱ ጋር ነው ያለው? ልጁ ጋር ነው ማሪያማዊት ጋር ነው የሚለውንም እንወያይበት። በተረፈ ማሪያማዊት በቅርቡ ስለ ጉዳዩ ማብራሪያ ትሰጣለች የሚል እምነት አለኝ። ጉዳዩን የተከታተልን እናቀርብ ይሆናል። ብዙ ጊዜ ኢትዮጵያ ውስጥም በተለይ ሀገር እየታየ መጣው ይሄ የእምነት ማጉደል ጉዳይ አይደለም ሳይፈራርሙ ተፈራርሙም አስቸጋሪ ሁኔታ ውስጥ እየከተተን ይገኛል። እንኳን በዚህ ደረጃ አንዳንዴ እኮ ለአንድ ቦታ 3 4 ካርታ ይሰጣል። ፐርሰናሊ እኔ ለፒተር ሾው የምለው ነገር ምንድነው ለወደፊቱ መማሪያ ይሆነ ነው ምለው። አሁን ክስም ብለህ ብትሄድ እንደ ተረዳውት ከሆነ ህግ የሚጠይቀህ እምነትን ሳይሆን መረጃ ነው። መረጃ ደግሞ እጅ ላይ ስለሌለ እንደውም ስም በማጥፋት ልትከስ ሁሉ እንደምትችል መገንዘብ አለብህ ብዬ ነው ማምነው። ለማንኛውም እውነት ሁልጊዜም ታሸንፋለች። ተስፋ አትቁረጥ፣ ጠንክረህ ስራ ነው የምለው። ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ።